የተከበራችሁ የፈታ ዴይሊ ታዳሚዎች እንደምን አላችሁ? አዳዲስ መረጃዎችን መርጠን ይዘንላችሁ ቀርበናል። በመረጃዎቻችን በአፋርና በኦሮሞ ብሔር ተወላጆች መካከል ግጭት ተቀስቅሶ የሰዎች ህይወት ስለመጥፋቱ፣ ህወሓት በአፋር የተጠናከረ ወረራ እያደረገ ስለመሆኑ፣ አዳዲስ ቦታዎችን እየተቆጣጠረ ስለመሆኑ፣ በመተማ ከባድ ውጊያ እየተደረገ ስለመሆኑና ስለ ራያ ቆቦ አዳዲስ መረጃዎችን ይዘናል። ግብጽ በሚስጥር ሩሲያ ላይ ሴራ ለመሸረብ ሱዳንን ካይሮ ላይ ያግባባችበት መረጃ ሾልኳል። በዕለቱ በኢትዮጵያና በሩሲያ ላይ ነበር ካይሮ ላይ ሲመከር የዋለው። የተጋለጠውን ሚስጥራዊ የካይሮ ሴራ የጥንቅራችን አካል ነው። በመቀሌ የስልክ አገልግሎት መሰጠት ተጀምሯል። እንዴት ጀመረ? መረጃው መልስ አለው። ዩክሬንን የሚመለከቱ መረጃዎችንም ይዘናል። በፑቲንና በራሻ መከላከያ ሚኒስቴር መካከል ንፋስ ገባ ተብሏል። ምን ተፈጠረ? ዝርዝሮ አለን። ራሻ ሃይፐርሶኒክ ሚሳይሏን የሚታጠቁ ጀቶችን አበራክታለች። ዩክሬን እጅግ ፈርታለች። ራሻና ዩክሬንን ለማስታረቅ አገራት ፉክክር ውስጥ ገብተዋል ተብሏል። ጣሊያንና ቱርክ ናቸው በዩክሬን ጉዳይ በፉክክር የተናነቁት። ለምን? መረጃችን ዝርዝሩን ይዟል። እስከ ፍጻሜው ድረስ ፈታን ላይክ፣ ሼር እና ሰብስክራይብ እያደረጋችሁ አብራችሁን ቆዩ። በአገር ውስጥ መረጃችን እንጀምር። በአፋር ተወላጆችና በኦሮሞ ብሔር ተወላጆች መካከል በተፈጠረ ግጭት 4 የአፋር ተወላጆች ሕይወት አልፏል። ግጭቱ ትላንት ከባቲ ወደ አፋር በሚወስደው መንገድ ቡርቃ አካባቢ የተጀመረ ሲሆን 5 ሌሎች ሰዎችም እንደተጎዱ ተነግሯል። ግጭቱ የተፈጠረው በነዋሪዎች መካከል ሲሆን አሁንም እንዳልቆመና በአካባቢው ተኩስ እንደሚሰማ የደረሰን መረጃ ያመለክታል። ግጭቱ በተፈጠረበት ቡርቃ አካባቢ ለበርካታ ጊዜያት ማሰልጠኛ የሆነ የመከላከያ ካምፕ ይገኛል። በሌላ በኩል ህወሓት በአፋር ላይ የሚያደርገውን ወረራ አጠናክሮ ቀጥሏል። በአፋር ጦርነቱ በርትቷል። ህወሓት እንደ አዲስ በኮነባ በአባላና በኤረብቲ ወረራ እያደረገ ነው። የአፋር ኃይሎች አንዴ እየተከላከሉ ሌላ ጊዜ ደግሞ እያጠቁ ከባድ ውጊያ እያደረጉ ነው። ህወሓት አዳዲስ ኃይሎቹን ወደ አፋር እያስገባና አዳዲስ ቀበሌዎችን እየተቆጣጠረ ነው። ከትላንት እስከ ዛሬ ሌሊት ድረስም በአፋርና በህወሓት ኃይሎች መካከል ከባድ ውጊያ እየተደረገ ነው። ህወሓት አሁንም ከፍተኛ የሆነ ኃይል እያሰባሰበ ይገኛል። ህወሓት ኃይሉን አጠናክሮ ወደ አፋር እንደ አዲስ እየገባ ቢሆንም ለአፋር ኃይሎች እስካሁን ምንም አይነት ድጋፍ እየተደረገ አይደለም። በአፋር ስለሚያልፉ የእርዳታ መኪናዎች በተመለከተ ትግራይ ስለመድረሳቸው የሚያመለክት ማረጋገጫ ባይኖርም ከአፋር ወደ ትግራይ መንቀሳቀሳቸው ግን ተነግሯል። በአፋር የተፈናቀሉት ድጋፍ ሳያገኙ ህወሓት ወረራውን ሳያቆም ወደ ትግራይ እንዲያልፉ የተላኩት 12 እርዳታ የጫኑ መኪኖች ችግር ይገጥማቸዋል እየተባለ ነው። ከቆቦ ጋር ወደ ተያያዘ መረጃችን ስንወስዳችሁ ወደ ቆቦ የሚገቡ የትግራይ ተፈናቃዮች ለፌዴራል የጸጥታ ኃይሎች ገንዘብ በመክፈልና የይለፍ ወረቀት በማጻፍ ወደ አዲስ አበባ እየገቡ እንደሚገኙ የደረሰን መረጃ ያመለክታል። የትግራይ ተወላጆች ከውጭ የሚላክላቸውን ገንዘብ በጸጥታ ኃይሎች የባንክ አካውንት ውስጥ እንዲገባ በማድረግ የይለፍ ወረቀት እያጻፉ ነው ተብሏል። የይለፍ ወረቀቱ የትኛውንም ኬላ በቀላሉ ማለፍ ያስችላቸዋል። ወደ መተማ ስንወስዳችሁ በመተማ አሁንም ከባድ ውጊያ እየተደረገ መሆኑን የደረሰን መረጃ ያመለክታል። ከሱዳን ሰልጥኖ የተሰማራው የሳምሪ ቡድን በመከላከያ በፋኖና በአማራ ልዩ ኃይል ቅንጅት ተደጋግሞ ቢመታም አሁንም ውጊያ ማድረጉን ግን አላቋረጠም። በትላንትናው ዕለት 15 የሚሆኑ የህወሓት የሳምሪ ቡድን ተዋጊዎች የተያዙ ሲሆን በርካታ ዘመናዊ መሳሪያዎችም ተማርከዋል። ውጊያው አሁንም ተጠናክሮ ቀጥሏል። በቀጣይ መረጃችን የግብፅ የካይሮ ጸረ ኢትዮጵያና ሩሲያ ሴራ ተጋለጠ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የሱዳኑን ፕሬዝዳንት አብዱልፈታህ አልቡርሃንን ጠርተው በኢትዮጵያ ላይ ከመከሩ በኋላ በሩሲያም ላይ ሴራ እንደሸረቡ ተጋለጠ። በዚህም ግብፅ የሩሲያ የባህር ኃይል ቤዝ በሱዳን የቀይ ባህር ግዛት ላይ እንዳያቋቋም ሱዳንን በሚስጥር ስታግባባ የከረመች መሆኑን ኢጅፕት ሎካል ኒውስ ባሰራጨው ዘገባ አመልክቷል። ሩሲያ በሱዳን ቀይ ባህር የባህር ኃይል ቤዟን ለመመስረት ከሱዳን ጋር መግባባት ላይ ከደረሰች ዓመታት ተቆጥረዋል። እንቅስቃሴ የተጀመረው በቀድሞ የሀገሪቱ ፕሬዝዳንት ኦማር አልበሽር የስልጣን ዘመን ነበር። ሆኖም በመሃል ፕሬዝዳንቱ በህዝባዊ አመፅ በመገልበጣቸውና የመንግስት ለውጥ በመካሄዱ ሩሲያ በሱዳን የቀይ ባህር ግዛት ለባህር ኃይሏ ቤዝ የማግኘቷ ጉዳይ በእንጥልጥል ላይ እንዲቆይ ተደርጎም ነበር። በዚህም መሃል የሩሲያን የቀደመ ውል የተመለከተችው አሜሪካ የሱዳን ጀነራሎችን በማግባባት ከሩሲያ ጋር የተገባው የቀደመ ውል እንዲሰረዝ ጫና ስትፈጥርም ቆይታለች። በዚህም የሱዳን ጀነራሎች የቀድሞ የሀገሪቱ ፕሬዝዳንት ኦማር አልበሽር ከሩሲያ ጋር የተፈራረሙትን ውል ባለበት እንዲቆም አደረጉ። ጉዳዩ በዚህ ሂደት ውስጥ እንዳለም ልክ የዛሬ ዓመት አካባቢ የአሜሪካ የባህር ኃይል አባላትን የጫነችውና ዊንስተን ቸርችል የሚል ስያሜ የተሰጣት የአሜሪካ የባህር ኃይል መርከብ በድንገት በፖርት ሱዳን ተገኘች። ይህ አይነቱ የፖለቲካ ቁማር በወቅቱ እነ ፑቲንን ክፉኛ አበሳጭቶም ነበር።
ነገር ግን በመሃል በሱዳን የጥምር መንግስት ተጋሪዎች መካከል አለመግባባት ተፈጥሮ በሱዳን መፈንቅለ መንግስት ሲካሄድ አሜሪካ በሱዳን ጀነራሎች ላይ ፊቷን አዞረች። ይህ ብቻ ሳይሆን አሜሪካ ለሱዳን ጥምር የሽግግር መንግስት ለመስጠት አስባ የነበረውንም የ700 ሚሊዮን ዶላር ማገደች። በአሜሪካ ድንገተኛ አቋም ለውጥ የተናደዱት የሱዳን ጀነራሎች የቀደመውን የሩሲያ ሱዳን የባህር ኃይል ስምምነት ጅምር እንቅስቃሴ ከተኛበት ቀስቅሰው ከሩሲያ ጋር አዲስ ግንኙነት ጀመሩ። ጉዳዩንም ጠበቅ ለማድረግ ፑቲን ዩክሬንን ከመውረራቸው ከቀናት በፊት የሱዳን ሁለተኛ ከፍተኛ የፖለቲካ አመራር ጀነራል መሐመድ ሐምዳን ዳጋሎ በሞስኮ ተገኙ። ይህ ለአሜሪካና የአሜሪካ አጋር ለሆነችው ግብጽ ድንጋጤ ነበር። በዚህ መሃል ነው እንግዲህ ግብጽ ከሰሞኑ የሱዳኑን ጀነራል አብዱልፈታህ አልቡርሃንን ካይሮ ድረስ በመጥራት በአንድ አቅጣጫ ከህዳሴው ግድብ ጋር በተያያዘ፣ በሌላ መልኩ ደግሞ ከሩሲያ የቀይ ባህር ኃይል ጋር በተሳሰረ መልኩ ውይይት ያደረገችው። የሩሲያ ጉዳይ ላይ ግብጽ እንደዚህ አይነት አሻጥር መስራቷ ይፋ የሆነው ዘግይቶ ነው። የአሜሪካ ጥብቅ ስትራቴጂካዊ ወዳጅ የሆነችው ግብጽ የሱዳን ወታደራዊ መንግስት ሩሲያን በቀይ ባህር እንዳያስጠጋ አግባባች የተባለው የሩሲያ በአካባቢው መገኘት ከአሜሪካ ጋር ሌላ ወታደራዊ ውጥረትን በመፍጠር ለስዊዝ ካናል የንግድ እንቅስቃሴ ያሰጋኛል በማለት መሆኑን የኢጂፕት ሎካል ኒውስ ዘገባ ያመለክታል። አሁን ባለው ሁኔታ የሩሲያ ዩክሬንን ጦርነት ተከትሎ አዲሱ የጂኦፖለቲካዊ የኃይል አሰላለፍ ሱዳንን፣ ኢትዮጵያን፣ ኤርትራንና ግብጽን ጨምሮ የአፍሪካውን ቀንድና የሰሜን አፍሪካ ፖለቲካ የተለየ መልክ እንዲይዝ እያደረገው ነው። በቀጣይ መረጃችን መቀሌ ላይ ስልክ ተመልሷል። ከወደ መቀሌ አስገራሚ መረጃ ተሰምቷል። ከዓመት በላይ ጊዜ ባስቆጠረው ጦርነት መላው ትግራይ ስልክና ሌሎች አገልግሎቶች እስካሁን እንደተቋረጡ ቀጥለዋል። ታዲያ በዚህ መሃል ትግራይ መቀሌ ከተማ የስልክ አገልግሎት እየተሰጠ መሆኑ አነጋጋሪ ሆኗል። መንግስት ለቆ አይደለም፣ ህውሃትም የራሱን ኔትወርክ ተክሎ አይደለም። ዓለም አቀፉ እርዳታ ድርጅት ቀይ መስቀል ነው በመቀሌ የስልክ አገልግሎት ያስጀመረው። በመቀሌ የሚገኘው ዓለም አቀፍ ቀይ መስቀል ኮሚቴ በሳምንት ከ1500 በላይ ለሚሆኑ ሰዎች በነፃ ስልክ የማስደወል አገልግሎት እየሰጠ እንደሚገኝ ራሱ ገልጿል። ኮሚቴው ከዚህ ቀደም እንደ አውሮፓውያን አቆጣጠር ከጥር 2021 እስከ ጥር 2022 ባለው ጊዜ ውስጥ በትግራይ ክልል ከቤተሰቦቻቸውና ወዳጆቻቸው ለተነጣጠሉ 41326 ሰዎች ነፃ የስልክ ማስደወል አገልግሎት መስጠቱን ማስታወቁ ይታወሳል። አሁን በቀይ መስቀል ድንኳኖች ለእርዳታ ሳይሆን ለስልክ ወረፋ የያዙ የመቀሌ ነዋሪዎችን ማየት የተለመደ ክስተት ሆኗል። ረጃጅም ሰልፎች በጦርነቱ ድምጻቸውን ካልሰሙ ቤተሰቦች ጋር ለመገናኘት በነፃ በሳተላይት ስልክ አማካይነት መደዋወል ችለዋል። ቀይ መስቀል ኢትዮ ቴሌኮምንና አዲሱን ሳፋሪ ሆኗል። ወደ ዩክሬን መረጃ ስናልፍ ራሻ ሃይፐርሶኒክ ሚሳይሏን የታጠቁ ጀቶችን አበራክታለች። ዩክሬን እጅግ ከፍተኛ ስጋት ውስጥ ገብታለች። ራሻ በዚህ ጦርነት ለዓለም ያሳየችው ለየት ያለ ሚሳኤሏ በጦር ተፈሪነቷን ዳግም የጨመረ ሆኗል። ከድምፅ በአምስት እጥፍ የሚጓዘው ሃይፐርሶኒክ ሚሳኤሏ በዩክሬን ከአንዴም ሁለቴ ሞክራ አስፈሪ አቅሙን አሳይታለች። ፖላንድ ድንበር አቅራቢያና በዩክሬኗ ከተማ ማሪውፖል ሲመጣ የማይታይ በምንም መቃወሚያ ሊመልሱት ሊመቱት የማይቻለው አዲሱ ሚሳኤል ዘግናኝ የውድመት አቅሙ ታይቷል። ምዕራባውያኑ በተለይ በፖላንድ ድንበር አቅራቢያ የሚገኘው አሜሪካኖቹ ጭምር የሚሰፍሩበት የወታደራዊ ስልጠና ካምፕ በዚህ አደገኛ መሳሪያ ከወደመ በኋላ ስጋታቸው ጨምሯል። ከሁሉም በጭንቅ ተይዛ ያለችው ግን ዩክሬን ናት። ራሽያ ይህንን መሳሪያ በተዋጊ ጀቶቿ ላይ በሙሉ እየጫነችው ነው ስትል ዛሬ ከሳለች። የዩክሬን አየር ኃይል ከሰሞኑ ተመልክቻለሁ እንዳለው ከሆነ የራሽያ ጀቶች የዲዛይን ማሻሻያ እየተደረገላቸው ይህንን ሃይፐርሶኒክ መሳሪያ እንዲይዙ እየተደረገ ነው። ይህም ራሻ በዩክሬን ይህን መሳሪያ ደጋግማ ለመጠቀም ማቀዷን ያሳያል ሲል ተናግሯል። ይህ ሚሳይል በሰዓት በሺዎች የሚቆጠሩ ማይሎችን ማቋረጥ የሚችል ምንም አይነት የአየር መቃወሚያ ሚሳይል የማያቆመውና የሚያደርሰው ውድመት እጅግ ከፍተኛ መሆኑን ዩክሬኖች ዳግም ስጋት ላይ ጥሏል። የወታደራዊ ቃል ኪዳን ድርጅቱ ኔቶ ሳይቀር ለዚህ መሳሪያ የተለየ ስጋት አለው። የተለየ ስምም ሰጥቶታል፣ ኔቶ ባክፋየር የሚል። ይሄ በዓለም ፈጣኑ ሚሳይልም ነው። ራሻ እስካሁን ይህንን ሚሳይል ተጠቅማ በዩክሬን የምድር ውስጥ የወታደራዊ እዞችን ማፈራረስ፣ ቆፍራ መቅበር ችላለች። አሁን እሱን እንዲሸከሙ ከተሰሩ ጀቶች ውጪ ሌሎች የጦር አውሮፕላኖቿ ሃይፐርሶኒክ ሚሳይሉን መያዝና መተኮስ እንዲችሉ የማዘመን ሥራ እየሰራች መሆኑ ለዩክሬን መከላከያ የመርዶ ያህል አስደንግጦታል። በተከታዩ ርዕሳችን በፑቲንና በመከላከያ ሚኒስትሩ መካከል ንፋስ ገባ። ለፑቲን ስለ ጦርነቱ የውሸት መረጃ የሰጡ ሰዎች አሉ ተባለ። ፑቲንና የቅርብ አማካሪዎቻቸው እንዲሁም የመከላከያው ሚኒስትር መካከል ችግሮች ስለመፈጠራቸው አሜሪካ ኢንተለጀንስ አገልግሎት የሆነው ሲአይኤ ከስለላ ያገኘሁት መረጃ አለ ሲል ተደምጧል። እንደ መረጃው ከሆነ በፑቲንና በመከላከያ ሚኒስትሩ ሰርጌይ ሶሆይጉ መካከል ንፋስ ገብቷል። ሚኒስትር ሰርጌይ ለረጅም ዓመታት የፑቲን ካቢኔ አባልና የቅርብ ሰው የሚባሉ ናቸው። ሰውየው ፑቲን ለመዝናናት
ቫኬሽን ሲወስድ ጉዞ ሲያደርጉሉ አብረው ታይጠፉ። ከሰሞኑ ግን ብዙም አብረው አይታዩ። መቃቃር ውስጥ የከተታቸው ነገር በዚህ ጦርነት መፈጠሩን መረጃ ይናገራል። የመከላከያ ሚኒስትርና ሌሎች የፕሬዝዳንቱ የቅርብ አማካሪዎች ስለ ጦርነቱ ያለውን መረጃ የተቀባባ አድርገው ለፑቲን ማቅረባቸውን የጠባቸው ምንጭ። በጦርነት ውስጥ ስላሉ አበይት ክስተቶች ፑቲን በቂ መረጃ እንዲኖረው ከማድረግ ይልቅ የአጸፋ እርምጃውን በመፍራት ሪፖርቶችን መቀባባት መርጠዋል። ይህም ከፕሬዝዳንቱ ጋር በከፍተኛ ደረጃ ያጋጫቸው መሆኑን ከውስጥ መረጃ አግኝቻለሁ ሲል የአሜሪካ የስለላ መስሪያ ቤት ተናግሯል። በተለይ የመከላከያ ሚኒስትሩና ፑቲን መካከል በግልጽ የሚታይ መፋጠጥ ተፈጥሯል ይላል መረጃው። ሌሎች ምንጮች ማረጋገጥ እንደቻሉትም የመከላከያ ሚኒስትሩ ሰርጌ ከሰሞኑ ደብዛቸው ጠፍቷል። የነበራቸው የሚዲያ ሽፋን የቀነሰ ሲሆን በየቀኑ የሚሰጡት መግለጫም ከቀረ ሳምንታት አልፈውታል። ሰውየው ታመው ነው የልብ ህመም አለባቸው ቤት ናቸው ሲባል በቅርብ ጓደኞቻቸው የተነገረ ቢሆንም በዚህ ጊዜ ለምን ጠፉ የሚለው አነጋጋሪ ሆኖ ቆይቷል። ከፑቲን አማካሪዎች መካከል ከሰሞኑ የኢኮኖሚ አማካሪው በገዛ ፍቃዱ ስልጣን መልቀቁን ለፑቲን ደብዳቤ መስደዱ ተሰምቶ ነበር። ታዲያ የፑቲን ችግር ይላል መረጃው፣ እውነት የሚነግረው ደፋር ከአማካሪዎቹ መጥፋቱ ነው ይላል። ፑቲን እርምጃ ይወስድብናል በሚል ፍራቻ መረጃ ቀባብቶና ሸፋፍኖ ለማቅረብ መሞከራቸው ታዲያ ፑቲንን ያናደደ ክስተት ነው ብሏል መረጃው። በሌላ በኩል ራሻና ዩክሬንን ለማስታረቅ ሀገራት ፉክክር ውስጥ ገብተዋል። ጣሊያንና ቱርክ በአስታራቂነት እየተፎካከሩ ነው። ቱርክ ለዩክሬን ወታደራዊ ደህንነት ዋስትና ለመስጠት ትላንትና መወሰኗ ተነግሮ ነበር። ኤርዶጋን ዩክሬን ኔቶን ባለመቀላቀል የሚቀርባትን የሀገራዊ ደህንነት ዋስትና ሰጣለሁ፣ እቅዱን ግን በዝርዝር የምናዘጋጅ ይሆናል ብለው ነበር። ከዛ አልፎ ፕሬዚዳንት ኤርዶጋን በቀጣይ ፕሬዚዳንት ፑቲንና ፕሬዚዳንት ዜሌንስኪን ፊት ለፊት ተቀምጠው እንዲነጋገሩ ወንበር አመቻቻለሁ ሲሉም አስገራሚ ውሳኔ አሰምተው ነበር። ራሻና ዩክሬንን ለማስታረቅ ቱርክ ነገሩን ትዘጋዋለች ተብሎ ሲጠበቅ ታዲያ ሌላ ጉድ ተሰምቷል። የአስታራቂነት እሽቅድድም በአውሮፓ ሀገራቱ መካከል ገብቷል። ጣሊያን ዩክሬንና ራሽያ የመረጡት እኔን ነው ቱርክን አይደለም ሲሉ መሰማታቸው አስገርሟል። የጣሊያኑ ፕሬዝዳንት ማሪዮ ትላንትና ማምሻውን እንደተናገሩት የዩክሬን ጠባቂ የደህንነት ዋስትና ማረጋገጡ ለእኛ የተሰጠ ነው፣ ሁለቱም ሀገራት እኛን የመረጡት ሲሉ ተናግረዋል። በእርቅ ሂደቱም ገለልተኛ ሆና በታዛቢነት እንደምትቀጥል ሀሳብ አቅርበዋል። ፕሬዝዳንት ማሪዮ ለጋዜጠኞች በሰጡት መግለጫ እኛ በሁለቱ ሀገራት ገለልተኛ አደራዳሪና የደህንነት ዋስትና ሰጪ ተደርገን ተመርጠናል ሲሉ መናገራቸው ግን ትላንትና ከወጣው የኤርዶጋን መረጃ ጋር የሚጋጭና በአደራዳሪነት ለዩክሬን ሀገራዊ ደህንነት ዋስትና በመስጠቱ ዙሪያ የአውሮፓ ሀገራቱ እኔ ልቅደም ጨዋታ መጀመራቸውን ያመላከተ ሆኗል። ጣሊያን ግን በምን መስፈርት ገለልተኛ ሆና እንደታየች ግራ ሆኗል። ቱርክ ዩክሬንን ደግፋ ሆኖም በራሻ ላይ የሚጣለውን ማዕቀብ ስትቃወም ነበር። ጣሊያን ለዩክሬን ጦር መሳሪያ እስከ መላክ ደርሳለች። አሁን ታዲያ ጉዳዩ ለዩክሬን የደህንነት ዋስትና የሚሰጥ አገር ሲፈለግ ጣሊያን እኔ ነኝ ተመራጭ ስትል ተከስታለች። ዩክሬንና ራሻ በድርድራቸው አንደኛው ከስምምነት ላይ ለመድረስ ያልቻሉበት ጉዳይ ዩክሬን ኔቶን የማትቀላቀል ከሆነ ለዩክሬን የሀገራዊ ደህንነት ዋስትና ማን ይስጥ የሚለው ጉዳይ ነው። ዩክሬን ከሰሞኑ ቱርክ ላይ በነበረው የሁለቱ ሀገራት ድርድር ላይ የሚያስማማ ያለችውን ፕሮፖዛል ቀርጻ ማቅረቧ ይታወሳል። በሀገራዊ ደህንነት ዋስትና ጉዳይ ዩክሬን ኔቶን እንደማትቀላቀል ስትስማማ ከአውሮፓ ሀገራቱም ጋር ምንም አይነት የጦር ስምምነት ለመተው ስትወስን በምትኩ የደህንነት ዋስትና የሚሰጣት አካል ሊኖር ይገባል የሚል ነጥብ አስቀምጣም ነበር። ታዲያ ራሷ ራሽያና ሌሎች እንደ ፖላንድና ካናዳ እንዲሁም ቻይና ያሉ ሀገራት ይህን ዋስትና ለመስጠት እንደ አማራጭ ቀርበው ነበር። ቱርክና ጣሊያን ታዲያ በዚህ ጉዳይ ፉክክር የገቡ መስሏል። ወደ መጨረሻው ርዕሳችን አለፍን። ዩክሬን የወታደራዊ ፋብሪካዎቼ በሙሉ ወድመዋል አለች። ራሻ ጥቅም የሌላት ሀገር ልታደርገኝ ነው ስትል ከሰሰች። ዩክሬን በዓለማችን አለ የተባለ የመከላከያ ኢንዱስትሪ ያላት ሀገር ናት። የመከላከያ ኢንዱስትሪዋ ብዙዎች የሚቋምጡበትም ነው። በተለይ የአውሮፕላንና የጀት ሞተር የሚያመርተው ግዙፉ ድርጅት በዓለም ከሚገኙት መሰል በጣት የሚቆጠሩ ፋብሪካዎች አንዱ ነው። ቻይና፣ አሜሪካና ራሻ በዚህ ኢንዱስትሪ ሞተርና የመከላከያቸውን ማለቂያ የሌለው የመለዋወጫ ዕቃ ፍላጎት ለማርካት ስንት አሻጥር ስንት ሴራ የዶለቱበትም ነበር። አሜሪካ በአንድ ባለሀብት በኩል በ2021 መላውን የዩክሬን የመከላከያ ኢንዱስትሪ ለመግዛት ሞክራለች። ቻይና የጦር አውሮፕላኖች ሞተር አምራች የሆነውን አንዱን ፋብሪካ ድርሻ ገዝታ የዩክሬን መንግስት በሕግ መልሶ ተረክቧታል። ራሻ በተደጋጋሚ ከዚሁ ኢንዱስትሪ ተጠቃሚ ለመሆን ብዙ ስምምነቶችን በውስጥ ለዩክሬን አቅርባ አልተሳካላትም። ታዲያ አሁን ላይ ሁለት ወር በሞላው ጦርነት ይህን የዓለም ሀያል ሀገራት የሚቋምጡለትን የዩክሬን መከላከያ ግዙፍ ኢንዱስትሪ ራሻ በመድፍና ሚሳኤል በከባድ መሳሪያ እየደበደበች እያወደመችብኝ ነው ስትል ዩክሬን ዛሬ ላይ ከሳለች። ለዓለም የሚተርፈውን የመከላከያ ኢንዱስትሪን በማውደም ጥቅም የሌላት ሀገር ልታደርገኝ ነው ምኞቷ ስትልም መረር ያለ ብሶት አሰምታለች።
የዜሌንስኪ አማካሪ የሆነ አንድ ባለስልጣን ስለ መከላከያ ኢንዱስትሪው በተመለከተ ባወጣው መግለጫ የራሽያ ኃይሎች የመከላከያ ኢንዱስትሪውን ሙሉ ለሙሉ በሚባል ደረጃ ወድመውታል። አሁን እንጨርሰው አቋም ነው የያዙት። ከዚህ ጦርነት መልስ ዩክሬን ምንም የሌላት የማትጠቅም ማንም የማይፈልጋት ሀገር እንድትሆን ነው እየለፉ ያሉት ሲሉ ራሽያን ከሰዋል። ራሽያም ይህንን መሰል ክስ በአሜሪካ ላይ ትላንትና አቅርባ ነበር። የሽምቅ ውጊያን በማራዘም ዩክሬን ገና ከዚህ ጦርነት በኋላ አፍጋኒስታን መስላ እንድትቀጥል ምዕራባውያን ይፈልጋሉ ብላ ነበር። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።